ቅዱስ አህዱ አምላክ አሚን እንደምን አደራችው እንደምን ምህረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን በእግዚአብሔር ቸርነት የትምህርታችን ርዕስ ወደ ልቡ ተመለሰ የሉቃስ ወንጌል ምዕራፍ ስምንት ቁጥር 26 ጀምሮ ያለውን በጸሎት መንፈስ ሆነን እናነባዋለን በገሊላም አንጻር ወዳለችው ወደ ጌርጌስ የኑን አገር በታንኳ ደረሱ ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበር ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፋ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ እንዳትሳቀየኝ ለምንሃለው አለው እርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና በሰንሰለትና በእግር ብረትም ታስሮ ይጠበቅ ነበር እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር ኢየሱስም ስምህማን ነው ብሎ ጠየቀው እሱም ብዙዎች አጋንንት ገብተውበት ነበርና ሌጌዮን አለው ወደ ጥልቁም ሊሄዱ እንዳያዛቸው ለመኑት በዚያም በተራራው የብዙ እሪያ መንጋ ይሰማሩ ነበር ወደ እነርሱም ሊገቡ እንዲፈቅድላቸው ለመኑት ፈቀደላቸው አጋንንትም ከሰው እየወጥተው ወደ እሪያዎች ገቡ መንጋውም ከአፋፉ ወደ ባህር ተጣደፉና ሰጠሙ እረኞችም የሆነውን ባዩ ጊዜ ሸሽተው በከተማውና በሀገሩ አውሩት የሆነውን ነገር ሊያዩ ወጥተውም ወደ ኢየሱስ መጡ አጋንንትም የወጡለትን ሰው ለብሶ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙትና ፈሩ ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው በዙሪያውም በጌርጌ ሴኖን ሀገር ያሉት ህዝቡ ሁሉ ታላቅ ፍርሃት ይዟቸዋልና ከእነርሱ እንዲሄድ ለመኑት በታንኳም ገብቶ ተመለሰ አጋንንት የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው ነገር ግን ወደ ቤት ተመለስ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልህ ነገር ብሎ አሰናበተው ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማ ሁሉ እየሰበከ ሄደ ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን በምህረት በይቅርታ በታላቅነት አስደናቂ የሆንከው እግዚአብሔር ከፍ ከፍ እናደርግሃለን አንተ ከፍታህ በተራሮች የማይለካ አንተ ጥልቅነት በውቅያኖስ ወለልም የማይተመን አንተ ስፋትህ በምድር ዳርቻ ሁሉ የማይገመገም እግዚአብሔር ከዚህ ሁሉ በላይ ነህና እናመሰግንሃለን የሚወድህ የታደለ የሚወድህ የተባረከ የሚወድህ ጸጋ የበዛለት የሚወድህ ለታላቁ የመምጣት ቀን የተዘጋጀ ነውና በእውነት ስለሚወዱ አገልጋዮችህ እናመሰግንሃለን የተወደድ አምላካችን እግዚአብሔር ሆይ እንደቸርነት ቸርነት የባሪያዎችህን በደላሀዲያት ሁሉ በስምህ ይቅርበል መንገዳችንን ከአንተ ጋር አቅናልን ይሄ ወ ዘመናችን ሁሉ አንተ የምትታይበት አደባባይህ እንዲሆን እንማጸንሃለን ሁሉንም ምትይዝ ጌታ እግዚአብሔር ሆይ እንደ በስጋና በነፍስ የተጎሳቆሉትን ወገኖቻችንን ሁሉ በጸጋና በምህረት በማዳን ቀን አስባቸው እኛንም የባሪያዎችህን ዘመን ከአንተ ጋራ በሰላም በክብር አስፈጽመን በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምህረቱ በመካከላችን ትሆንልን በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ ወደ ልቡ ተመለሰ የሚል ነው የጌታችን የመድኃኒታችን የኢየሱስ ክርስቶስን የተአምራት እጅ ካየ በኋላ ወደ ልቡ ተመለሰ ይህ ሰው ልቡ የከዳው ሰው ነበረ ይህ ሰው የሚያደርገውን የማያውቅ ሰው ነበረ ይህ ሰው ለሚፈጽማቸው ክፉ ተግባራት የማይከሰስ ሰው ነበረ ይህ ሰው ራሱ ለራሱ ያቃተው ይሄ ሰው ቤተሰብ ያልቻለው ይሄ ሰው ከሰንሰለትና ከጉልበተኞች በላይ የሆነ ይሄ ሰው መንግስት እንኳ የማይችለው ነበረ! የጌታችን የኢየሱስ ክርስቶስ ዳሳሽ እጅ ባገኘችው ጊዜ ወደ ልቡ ተመለሰ ይህ ሰው ራሱን ካጣበት ነገር የዳነው ወደ ልቡ ሲመለስ ነው ይሄ ሰው ከማህበረሰቡና ከቤተሰቡ ከሚወዳቸው የለየውን ችግር የለየውን መከራ ድል የነሳው ወደ ልቡ በተመለሰ ጊዜ ነው ወደ ልብ ለመመለስ ክርስቶስን ማግኘት ያስፈልጋል ብዙ ሰው ከልቡ ጋር አይደለም ስለዚህ ራሱ ከራሱ ጋር እየተጋጨ ነው ያለው ብዙ አባወራዎች ከልባቸው ጋር አይደሉም ታውከው ቤተሰባቸውን ያውካሉ ብዙ የሀገር መሪዎች ከልባቸው ጋር አይደሉም ስለዚህም ተጨንቀው ሌላውን ያስጨንቃሉ ወደ ልብ መመለስ ለዓለም ትልቅ ጥያቄ መልስ ነው ወደ ልብ መመለስ ለእንቆቅልሾች ሁሉ ፍቺ ነው ወደ ልብ መመለስ ራስንና ወዳጆችን ማግኘት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ ሰው ያደረገለት ታላቅ ገጸ በረከት የከዳውን ልቡን እንደገና ገንዘብ አድርጎ ሰጠው ልብ በተለያየ መንገድ ሊከዳ ይችላል ልብ በተለያየ መንገድ ሊሸፍት ይችላል በአጉል ፍልስፍና ልብ ይሸፍታል በአጉል አመክንዮ ልብ ይሸፍታል ሰዎች የማስታገሻ መድኃኒት እንደሚወስዱት ሁሉ አመክንዮም አንዳንድ አመክንዮም ለሰዎች ማስታገሻቸው ነው እውነት ሲጠይቃቸው ፍቅር ሲጠይቃቸው ሰላም ሲጠይቃቸው ያንን አመክንዮ በማቅረብ ያስታግሱታል አመክንዮ ጊዜያዊ ትክክለኛነትን ያቀዳጃቸዋል ሰዎች ልባቸው የሚከዳቸው በስህተት ትምህርት በኑፋቂም ነው ሰዎች ልባቸው የሚከዳቸው በኃጢአት ስካርም ነው ሰዎች ልባቸው የሚከዳቸው በተለማመዱት ጭካኔም ነው እያንዳንዱ የምንሰማው ክፉ ዜና በሕይወታችን ላይ ከሚያመጣው ተጽዕኖ አንዱ ጨካኝነት ነው ሳናውቀው ርራሄን የምንነጠቀው ሳናውቀው የሰውን ዋጋ ከውስጣችን የምናጣው በምንሰማቸው ዜናዎችም ነው ለዚህ ነው ጌታችን ኢየሱስ ክርስቶስ ምን እንድትሰሙ ተጠበቁ አለ አሁ ሰው ልቡ የሚከዳውም በአጋንንት ቁራኝነት በተያዘ ጊዜም ነው አጋንንት የተቆራኛቸው ሰዎች ልባቸው ይከዳቸዋል አጋንንት የተቆራኞቸው ሰዎች አፋቸው አይከዳቸውም ይለፈልፋሉ ይሄ ሰው በመቃብርና በተራራ ሁልጊዜ ሌትና ቀን ይጮህ ነበር ነው የሚለው ሰው አጋንንት ተቆራኘው ዱዳ አይሆንም እንደውም ለፍላፊ ይሆናል ጉልበት አይከዳውም ይሄ ሰው ሰንሰለቱን የሚሰባብር የግር ብረቱን የሚሰባብር ሰው ነበረ ሰው አጋንንት ሲቆራኘው ልቡ ይከዳዋል። ሰው አጋንንት ሲቆራኘው ቅንነት ይከዳዋል ሰው አጋንንት ሲቆራኘው መልካም ሀሳብ ይከዳዋል ልብ አድርጉ ሰይጣን የሰው ልጆችን መነሻ ወይም የሰውነት ምንጭ የሆነውን አስተሳሰብን ነው የሚቆጣጠረው! ምንጩ ከደፈረሰ ወራጁ ድፍርስ ነው አስተሳሰቡ የደፈረሰ ሰው ንግግሩ ተግባሩ ሁሉ የተበከለ ነው እግዚአብሔር ምንጩን እንደሚያጠራ አጋንንት ምንጩን ይበክላል በዚህ ዘመን ላይ ሐሳቡ ያልተበከለበት ሰው የታደለ ሰው ነው ሐሳባችን የሚበከልባቸው የተለያዩ መግቢያዎች አሉ አንዱ ጆሮአችን ነው አንዱ አይናችን ነው አንዱ አፋችን ነው ሁለቱ መግቢያ እንደሆኑ እናውቃለን አፍ ደግሞ ከመቼ ጀምሮ ነው መግቢያ የሆነው መውጫ አይደለም ወይንል ይሆናል አስበን እንናገራለን ተናግረን ደግሞ እናስባለን ጌታ ለዚህ ሰው ያደረገለት ታላቅ ተአምር ወደ ልቡ መመለስ ነው ወደ ልቡ ሲመልሰው የዘመናት እንቆቅልሽ ተፈጣ ወደ ልቡ ሲመልሰው ራሱን ካጣበት ነገር ዳነ ወደ ልቡ ሲመልሰው ከዛ ከፍቅር ቤተሰብ ከዚያ ጥሩ ማህበረሰብ የተለየበትን መዓት ረገጠው ዛሬም በእውነት ጌታ ወደ ልባችን ይመልሰን በቀድሞ ቅንነታችን ያለ ነው በቀድሞ የዋህነታችን ያለ ነው በቀድሞ ርራያችን ያለ ነው በቀድሞ ብእሴ ሰላም የሰላም ሰውነታችን ያለነው። በቀድሞ የወንጌል ቃጠሏችን ያለነው። በቀድሞ ቅንነታችን ለሰው በጎ ሀሳባችን ያለ ነው በቀድሞ እምነታችን ያለ ነው በቀድሞ አክብሮታችን ያለ ነው ወደ ልባችን ስንመለስ የከሰርነውና ያተረፍነው ጉል ሆኖ ይታየናል ወደ ልባችን ስንመለስ የጀመርነውን ክፋት እና ቆምና ያቋረጥነውን በጎነት እንጀምራለን ንስሐ የምንለው ነገር ወገሮቼ የልብ መመለስ ነው የጀመሩትን ኃጢአት ማቋረጥና ያቋረጡትን ጽድቅ መቀጠል ነው ንስሐ ኃጢአትን ማቆም ብቻ አይደለም በጎ መጀመርም ነው ጽድቅን መጀመርም ነው ወደ ክፍሉ እንግባ በገሊላ አንጻር ወዳለችው ወደ ጌርጌ ሃገር ሀገር በታንኳ ደረሱ ከዚህ በፊት ጌታችን በታንኳ ሲጓዝ ማዕበል ተነስቶ ነበረ ማዕበልን ነፋሳትን በተአምራቱ ጸጥ አደረገ አሁን ደግሞ አጋንንትን ጸጥ ሊያደርግ ፈቀደ ሁሉ የሚገዛለት ነው ነፋሳት ይገዙለታል አጋንንትም ይገዙለታል ክፋትም ድል ይነሳለታል ጌርጌሴኖን አካባቢው የአህዛብ መኖሪያ ይመስላል ምክንያቱም ዝቅ ብለን ስናነበው በዚያ ብዙ የእሪያ መንጋ ነበረ እሪያ ወይም አሳማ ብለን የምንጠራው እስራኤላውያን የማይመገቡት ብቻ አይደለም የማያረቡትም ነው ስለዚህ የአካባቢ የአህዛብ ልማድ የሰለጠነበት ብዙ አህዛብ ያሉበት ነው የሚመስለው ሪያ ታጥቦ ጭቃናት ሰው የእሪያ ግብር ሲይዘው ታጥቦ ጭቃ ይሆናል ቆርጦ ለጽድቅ አይወጣም መልሶ መልሶ እዚያውነ የሚሆነው ወደ ምድርም በወጣ ጊዜ አጋንንት ያደሩበት አንድ ሰው ከከተማ ወጥቶ ተገናኘው ከብዙ ዘመንም ጀምሮ ልብስ ሳይለብስ በመቃብር እንጂ በቤት አይኖርም ነበረ ይሄ ሰው ለብዙ ዘመናት የሰዎች ድንጋጤ ፍርሃት ነበረ ዛሬ ግን በጌታ ፊት ፈራ ዛሬ ግን በጌታ ፊት ደነገጠ በጌታችን በኢየሱስ ክርስቶስ የአገልግሎት ዘመን ብዙ የአይምሮ በሽተኞች ነበሩ ያ ዘመን የቅኝ ግዛት ዘመን ነበረ ያ ዘመን ችግር በእስራኤል ላይ የሰለጠነበት ዘመን ነበረ ያ ዘመን የኑሮ ውድነት የፖለቲካ አለመረጋጋት የእርስ በርስ ሽኩቻዎች በየስፍራው ያለ የሽምቅ ውጊያ የሰለጠነበት ዘመን ነበረ በዚህ ምክንያት ብዙዎች የአይምሮ ጭንቀት ይዟቸው ነበረ ጦርነት እዛ ጋ አንዱን በጥይት ሲገርለው እዚህ ጋር ደግሞ አንዱን የአይምሮ ታማሚ ያደርገዋል እርሃብ እዛ ጋ አንዱን ሲገርለው እዚህ ጋር ደግሞ አቅሉን ያስተዋል ጭንቀቶች ያጋንንት መግቢያ ይሆናሉ ጭንቀት ባጭር ቋንቋ ከገለጽ ነው አለማመን ነው በእግዚአብሔር አለማመን ነው እረፉ እኔም አምላክ እንደሆን እወቁ ብሏል በእግዚአብሔር አለማመን ነው በብዙ የሚጨነቁ ሰዎች ለአጋንን ጥቁራኝነት ሊዳረጉ ይችላሉ እግዚአብሔር ወደ እናንተ የሚገባበት በሩ እምነት ነው ሰይጣን ወደ እናንተ የሚገባበት በሩ ጭንቀት ነው በእምነቱ ውስጥ የእግዚአብሔር ትልቅነት ይታየናል በጭንቀት ውስጥ ደግሞ የችግር ትልቅነት ይታየናል ስናምን ችግራችን አንሶ ይታየናል ስንጨነቅ እግዚአብሔር ይሰወርብናል አዎ ጭንቀቶች የአጋንንት መግቢያ ይሆናሉ ይሄ ብቻ አይደለም አጋንንትም ያስጨንቃሉ ሰይጣን የሆኑና ያልሆኑ ነገሮችን እያመጣ ያስጨንቀናል ብዙ መጠበብ በህይወታችን ሲመጣ ቆም ማለት አለብን ክፉ እየተዋጋን ከእምነት አውድ እያፈለሰን መሆኑን መረዳት አለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄንን የጌርጌሴኖን ታማሚ አድራሻ አድርጎ መጣ እስከ ዛሬ ወደዚህ ሰው አድራሻ አድርጎ የመጣ አንድም ሰው የለም እርሱ ግን ከቤተሰብም ከጉልበተኛም ከመንግስትም በላይ የሆነውን ይወዳጀዋል ክብር ምስጋና ለእርሱ ይሁን ቤተሰብ ያልቻለው ጉልበተኛ ያልቻለውን መንግስት ያልቻለውን እኔ እችለዋለሁ ብሎ ይወዳጀዋል። ጌታችን ወደዚህ ሰው ሄደ ይህ ሰው ባለበት ስፍራ መንገደኞች አያልፉም ነበረ ጌታችን ይህ ሰው ወዳለበት ሄደ ይሄ ብቻ አይደለም ቀረበው ይህንን ሰው ማንም አይቀርበውም ነበረ የሚሸሹት ነበረ ጌታ ግን ቀረበው ለመጀመሪያ ጊዜ አነጋገረው ይሄንን ሰው እስከዛሬ ድረስ ማንም አነጋግሮ ታውቀው ጌታ አነጋገረው አንድ ሰው ከውጭ ሀገር መጥቶ አደረና ማለዳ ሲነሳ እንደምን አደርክ ሲሉ ደነገጠ ከሀያ አመት በኋላ ይሄንን ድምፅ ሰማዋለ እንደ ምን አደርክም ያገር በረከት ነው እንደምን አደርክም ያገር ጸጋ ነው እንደምን አደርክ የሚላችሁ ማደራጩ የሚያስጨንቀው ነው እንደምን አደርክ የሚላችሁም መኖራችሁን ዋጋ የሰጠው ነው ታስፈልገኛለን ኑርልኝ የሚለው ነው እንደምን አደራችሁ ስለሚሉን ሰዎች እግዚአብሔር ይመስገን ይሄም ይጣጣል ወገኖቼ ጌታ ለመጀመሪያ ጊዜ ቀረበው እንደምን አደርክ እንደምን አለው ኢየሱስንም ባየ ጊዜ ጮሆ በፊቱ ተደፋ በታላቅ ድምፅም የልዑል እግዚአብሔር ልጅ ኢየሱስ ሆይ ከአንተ ጋር ምን አለኝ እንዳትሳቀ የኝ አለ ሰይጣን እግዚአብሔር አምላክ መሆኑን ያምናል በአምላክነቱ ግን አይጠቀምበትም ሰይጣን ኢየሱስ የእግዚአብሔር ልጅ መሆኑን ያምናል እንደውም ይሄ እውቀቱ ከአይሁድ ከፍ ያደርገዋል አይሁድ የዮሴፍ ልጅ ሲሉት እሱ የእግዚአብሔር ልጅ ይለዋል ሰይጣን ኢየሱስ የእግዚአብሔር ልጅ መሆኑን መሰከረ መልአኩ ቅዱስ ገብርኤል ኢየሱስ የእግዚአብሔር ልጅ ነው ብሎ ለድንግል መሰከረ ሐዋርያው ቅዱስ ጴጥሮስ ብዙ የተባለበትን አንተ ክርስቶስ ይሄ ያው እግዚአብሔር ልጅ ነህ የሚል ምስክርነት መሰከረ ሰይጣንም የሉል እግዚአብሔር ልጅ ኢየሱስ ሆይ ብሎ መሰከረ ይሄ ምስክርነት ከቅዱስ ገብርኤልም ይሄ ምስክርነት ከቅዱስ ጴጥሮስም የሚለየው በምንድን ነው ሐሳቡ ትክክል ነው ሰይጣን እውነት ይናገራል የሚናገርበት መሰረቱ ግን ክፋት ነው ስለዚህም ከሰይጣን እውነት ቢነገርም ከእውነት አይቆጠርም ጌታችን ኢየሱስ ክርስቶስ ይህንን ምስክርነት በሰማ ጊዜ አንተ እንኳ እኔ እግዚአብሔር ልጅ መሆኔን አመንክ እስቲ ለአይሁድ ንገራቸው አላለም! ጌታችን አንድም ጊዜ አጋንንትን ቃለ መጠይቅ ሲያደርግላቸው ሰይጣን አቡኋላ ሀሰት የሀሰት አባት ነው ተብሏል ልጅ ሁሉ አባት አለው የሀሰት አባቱ ሰይጣን ነው ሀሰትን ሰይጣን ሳይወልደው በፊት ከዛ በፊት አልነበረም የመጀመሪያው አስገኚው ከዚያ በኋላ ለሰዎች ያስጠናው ሰይጣን ነው የሐሰት አባት ከተባለው ሰይጣን የእውነት ምስክርነት የሚጠብቁ ክርስቲያኖች አይደሉም ሰይጣን እገሌ በገሌ ላይ እናርጓል ብሎ ለፍልፎ እንዳይመስላችሁ ኢየሱስ የእግዚአብሔር ልጅ ነው ቢል እንኳ እግዚአብሔር ገስ ጽውጣ ነው የሚባለው ሰይጣን እውነት ቢናገርም አላማው ማወክ ነው ሰይጣን እውነት ቢናገርም አላማው ማስካድ ነው ሰይጣን እውነት ቢናገርም አላማው የሰውን ህብረት ማፈራረስ ነው ዛሬ የአየር ሰዓት ተከራይተው ሰይጣንን ቃለ መጠየቅ የሚያደርጉ ሰዎች ከማን ነው የተማሩት ጌታችን ሰዎችን ፈውሶ ለማንም እንዳትናገሩ ብሎ ያዝ ነበረ ሰዎች ቪዲዮ አቁመው የሚቀርጹ ከሆነ ፈወስኩ ብለው የሚያወሩ ከሆነ ከማን ተምረውት ነው እንዳትናገሩ ኮ የተባለው ወንጌልን መስክሩ ተባለ ይሄን ደግሞ እንዳትናገሩ ነው የተባለው በእግዚአብሔር ስም የራስን ዝና እንደመፈለግ ያለ ኃጢአት የለም ሰው የፈውስ ጸጋ ቢኖረው እንኳ የብቃቱ ማሳያ አይደለም እግዚአብሔር ለበሽተኛው ያለው ፍቅር ማሳያ ነው በዚህ ዘመን ያውን ፈውስ የለም ፈውስ ግን ሸቀጥ ሆኗል በዚህ ዘመን የፈውስ ጸሎቶች የሱቅ አገልግሎቶች ሆነዋል ይሄ ስለማይቆረቁረን ወገኖች የእግዚአብሔር ቤት ሲፈርስ ምንም እንደማይሰማን ምልክት ነው ስለማናዝን ቅንአት ስለሌለን የኤልያስ መንፈስ የዮሐንስ መጥምቅ መንፈስ በውስጣችን እንደሌለን የሚያሳየው የሃይማኖት አባቶች ይሄ አይቆረቁራቸው ይሄ አይቆረቁራቸው ስለተሰበሰበ ነፍስ አይደለም ስለተሰበሰበ ገንዘብ ነው የሚጨነቁት መንፈሳውያን እረኞች አላማ ነፍስ መሰብሰብ እንጂ ገንዘብ መሰብሰብ አይደለም መንጋውን ጠብቁን የተባለው ሙዳይ ምጽዋት ጠብቁ አልተባል ነው ያሰማራን ጌታ ከነሆዳችን ነው የሚችለን የጠራን ጌታ ከነበጀቱ ነው የጠራን ክብር ምስጋና ለርሱ ይሆን እርሱ አገልጋዮቹን በማስራብ የሚታማ አምላክ አይደለም ወገኖቼ ሰረቅንም ለፋንም የፈቀደልንን እናገኘው የፈቀደልንን ልንበላ ለምን እግዚአብሔር ይታዘበናል ደግሞም የእግዚአብሔርን እጅ በዘመናት አይተናል በልቶ እንዳልበላ ካዲ መሆን አይገባንም እግዚአብሔር ያኖራል በምንም ያኖራል ወገኖቼ እግዚአብሔር በምስጢር ያኖራል እግዚአብሔር እንደሚያኖርማ ምልክቱ የኢትዮጵያን ህዝብ ማየት ነው ማየት ነው ወገኖቼ ሀምሳ ብር ጤፍ ሳለ ኩንታል አቤት ተወደደ ብሏል ገረወይን ቂቤ በ በሰላሳ ብር በሚገዛበት ዘመን ተወደደ ብሏል 150 ሲገባ ተወደደ ብሏል መቶ ሲገባ ተወደደ ብሏል መቶ ለነገል የገባባቸው አቤት ጉር ነው ሲል እሱን ጉር ሳያቅ ሺህ ገብቶም እየኖረ ነው መኖር በእግዚአብሔር ነው ለዚህ ደግሞ የኢትዮጵያ ህዝብ ምስክር ነው የእግዚአብሔር እጅ በዚህ ምድር ላይ እንዳለ ምልክት ነው ዛሬ ምስክር አለ ዛሬም ሰርጋለ ዛሬም ሰው ደግሶ ሰውን ያበላል ክብር ምስጋና ለእግዚአብሔር ይሆን እርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበርና አንተ ክርስቶስ አንተ የእግዚአብሔር ልጅ ነሲለው ሲለው ጌታ ግን እርኩሱ መንፈስ ከሰውየው እንዲወጣ ያዘው ነበረ ጌታ ለሰይጣን ምስክርነት ጊዜ አልሰጠም ለሰውየው መዳን ተፋጠነ ብዙ ዘመንም ይዞት ነበርና በሰንሰለትና በግርብረት ታስሮ ይጠበቅ ነበር እስራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር ወደ ኋላ እንመጣበታለን ፈውስ በቀጠሩ አይደለም ፈውስ ቅጽበት ነው እግዚአብሔር ያንን ሰው መፈወስ ፈቃዱ ከሆነ ፈውስ ቅጽበታዊ ነው ይልቁንም በአጋንንት እስራት የተያዙ በቀጠሮ አይሸኙም በፈውስ ነው የሚሸኙት እርኩሱን መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመንም ይዞት ነበርና ዘመኑን የበላው ሰይጣን የሰውን ዘመን ይበላል ዘመኑን በልቶ በመጨረሻ ለሞት ያበቃውና ዘለዓለም የሲሆን እስረኛ ሊያደርገው ይፈልጋል ብዙዎቻችን ሰይጣን ከገንዘባችን ጋር ጉዳይ ያለው ይመስላል እሱ ከእድሜያችን ጋር ነው ጉዳዩ እድሜያችንን በከንቱ አባክኖ ዘለዓለም የእርሱ እንድንሆን ነው የሚፈልገው በሰንሰለትና በግር ብረትም ታስሮ ይጠበቅ ነበረ እሱራቱንም ሰብሮ በጋኔኑ ወደ ምድረ በዳ ይነዳ ነበር ሰንሰለትም አልቻለው የግር ብረትም አልቻለው ኢየሱስም ስምህ ማን ነው ብሎ ጠየቀው እርሱም ብዙዎች አጋንንት ገብተውበት ነበርና ሌጌዮን አለው ማን ያለው ሰውየው አንድ ጊዜ በአጋንንት ሆኖ ይናገራል አንድ ጊዜ ደግሞ ወደ ልቡ ተመልሶ ይናገራል ሌጊዮን አለ ብዙ አጋንንት እንዳደሩበት ገብቶታል ከሚያሰሩት ክፋት የተነሳ ስለዚህ ይህ ሰው የሮማ ጭፍራ ሲያልፍ በአደባባይ የሮማ ጭፍራ ህዝብን ሲያስጨንቅ ያውቅ ነበረ ሌጌዮን ማለት ጭፍራ ማለት ነው ትርጉሙ አንድ ጭፍራ ማለት ስድስት ሺህ ፈረሰኛና እግረኛ የሚይዝ ማለት ነው በአንድ ጭፍራ ውስጥ ፈረሰኛና እግረኛ ስድስት ሺህ ሰራዊት ይኖራሉ ይሄ የሮማ መንግስት አደረጃጀት የሰራዊቱ ውጥን ነው ይሄ ሰው ብዙ አስጨናቂዎች እንዳሉበት ተገነዘበና ሌጌዮን ነው አለ ወደ ጥልቁ ሊሄዱ እንዳያዛቸው ለመኑት ማንን ለመኑት ጌታ ለመኑት እዚያም በተራራው የብዙ መንጋ ይሰማሩ ነበር ወደ እነርሱ ሊገቡ እንዲፈቅድላቸው ለመኑት ፈቀደላቸውም ልብ አድርጉ አጋንንት እንኳን የሰው ልጅን አይደለም እሪያ ላይ እንኳ ለማረፍ ፈቃድ ይጠይቃሉ እንኳን በሰው ላይ በእሪያም ላይ ስልጣን የላቸውም የሰው ልጅ ነፃ ፈቃድ ያለው ፍጡር ነው ነፃ ፈቃዱን ለሰይጣን አሳልፎ ከሰጠ ግን ያጋንን ትቁራኛ ይሆናል ኢዮብን ለመንካት አይደለም የእዮብን ንብረት ለመንካት ሰይጣን አስፈቅዷል እግዚአብሔር እንኳን እናንተን ንብረታችሁንም አያስነካም ክብር ምስጋና ለእርሱ ይሆን እንኳን እናንተን ንብረታችሁን አያስነካም ጌታ አጋንንቱ ወደ እሪያ መንጋ እንዲገቡ ለምን ፈቀደ አራት ነገሮችን ጠቅሳለን የመጀመሪያ ከንብረት ዋጋ የሰው ዋጋ እንደሚበልጥ ለመግለጥ ነው ሰዎች ዋጋ የሚሰጡት ሁልጊዜ ለንብረት ነው ጌታ ዋጋ የሚሰጠው ለፈጠረው ሰው ነው ንብረት ለሰው ተፈጥሯል ሰው ለንብረት አልተፈጠረም በዚህ በውጭ ሀገር ላይ አንድ እግረኛ ወደ መኪናው መንገድ ከገባ ሁሉም ይቆማሉ ደንግጠው ተጨንቀው ነው የሚቆሙት አመክንዋቸው ምንድን ነው መኪና ለሰው ተሰራ እንጂ ሰው ለመኪና አልተሰራም የሚል ነው ዛሬ እግረኛን በክብር ለማሳለፍ ሲያቀተን ይህን ማሰብ አለብን በሰው ዘንድ የንብረት ዋጋ ከፍ ያለ ነው በእግዚአብሔር ዘንድ ግን የሰው ዋጋ ከፍ ያለ ነው መንፈሳዊነት ማለትም ይሄው ነው የሰው ዋጋ ልቆ ሲታየን ነው ሁለተኛ ያጋን መኖር ለማሳወቅ ነው አጋንንት የለም ብሎ የሚያስቡ ሰዎች አሉ አጋንንት የለም ብሎ ማሰብ የሚያስኮንን ላይሆን ይችላል ነገር ግን ሰይጣን ራሱ የለም ስንለው ይደሰታል የጠላት ትልቁ ማሸነፊያው እንደሌለ ሲቆጠር ነው የጠላት ትልቁ ማሸነፊያው እንደሌለ ሲቆጠር ነው ያን ጊዜ መዘናጋት ይፈጠራል ያጠቃል አዎ ያጋንንትን መኖር ለማሳወቅ ነው ደግሞም በቢኤል ዜቡል አጋንንትን ያወጣል ብለውት የለ አሁን በስልጣኑ አጋንንትን የሚያወጣ መሆኑን በስልጣኑ አጋንንትን ማውጣት ብቻ አይደለም ወደ ጥልቁ የሚሰድ መሆኑ ራሳቸው አጋንንት መስክረውለታል ሶስተኛ የሰውየውን ችግር ሰዎች እንዲረዱት ነው በነዚያ ሪያዎች ላይ አጋንንት ባደሩ ጊዜ የቅጽበት ዕድሜ አልሰጧቸውም እያጣደፉ ከገደል ወደ ባህር ከተቷቸው ይሄ ሰው የቻለው ጉድ ሁለት ሺህ እሪያዎች ያልቻሉትን ጉድ ነው ሰው እማይችለው ነገር የለም እንደ ሰው ጠንካራ ፍጡር የለም ሁለት ሺህ ሪያዎች ለቅጽበት መሸከም ያልቻሉትን ይሄ ሰው ለዘመናት ተሸክሞት ኑሯል አንዳንድ ሰዎች የተሸከሙትን ቋጥኝ እንኳን ልንሸከመው ልናስበው ይከብዳል ሰው ግን ቻል ከተባለ የማይችለው ምን ነገር አለ አራተኛ ያ ሰው ከምን እንደዳነ ባይኑ እንዲያይ ነው ተፈውሶ አጋንንቱ ከእርሱ ወጥተው ሪያዎቹ ላይ ባደሩ ጊዜ እያንደረደሩ ከገደል ላይ እያወረዱ ባህር ሲከቷቸው ባይኑ አይቷል ያ የኔ ሞት ነበረ ያ የኔ ስቃይ ነበረ ብሎ ከምን እንደ ዳነ እንዲገባው ነው ከምን እንደ ዳነን በእውነት መንፈስ ቅዱስ ይግለጥልን ይሄንንም ለመረዳት የእግዚአብሔር ጸጋ ያስፈልጋል በእግዚአብሔር ጸጋ መዳን ብቻ አይደለም የዳንበትን ጸጋ ለመረዳትም ፀጋ ያስፈልጋል የዳንበትን ጸጋ ለመረዳትም ጸጋ ያስፈልጋል አጋንንትም ከሰውየው ወጥተ ወደ እርያዎች ገቡ መንጋውም ካፋፉ ወደ ባህር ተጣደፉና ሰጠሙ ሁለት ሺህ የሚያህል የእርያ መንጋ በባህር ሰጠመ ጌታ ለምን እንደዚህ አደረገ ሰውየው ምሪያው የሱ ንብረት ነው በንብረቱ ለምን እንዲያደረከ አይባልም ያደረገውን እርሱ ያውቀዋል ይሄ ሰው በዛ ሁሉ ችግር ውስጥ በዚያ ሁሉ ጩኸቱ ውስጥ በዚያ ሁሉ የመቃብር ኑሮ ውስጥ በዚያ ሁሉ መከራ ውስጥ በዚያ ሁሉ ቁራኛ ውስጥ በዚያ ሁሉ የአገዛጽኑነት ውስጥ በዚያ ሁሉ የጠላት ብዛት ውስጥ እንዴት ኖረ ሪያዎቹ ለቅጽበት መኖር እኮ አልቻሉ አጋኑንቱ ባደሩባቸው ጊዜ የቅጽበት እድሜ አልሰጧቸውም! ይሄ ሰው ለዘመናት እንዴት ኖረ ሰው በክፉ አገዛዝ ውስጥ ቢወድቅም እንኳ የእግዚአብሔር የጥበቃ እጁ ከእርሱ ጋር ናት የአይምሮ በሽተኞች እንዴት ነው የሚኖሩት ወገኖቼ ታጥበውም ማያውቁ እንዴት ነው የሚኖሩት አንድ ቀን ሳንታጠበልተን ብዙ ቀን ታመናል ሳንለብስ ብዙ መጎሳቆል ደርሶብናል ራቁታቸውን እንዴት ነው የሚኖሩት የአይምሮ በሽተኛ አይታችሁ ታውቃላችሁ እንዴት ነው የሚኖረው እነኚህ ሰዎች የሚተኙባቸውን ቦታ አይታችሁ ከሆነ የሚዘገንን ነው እድልድይ አፋፍ ላይ ነው የሚተኙት መኪና በፍጥነት በሚሄድበት መንገድ ላይ ነው እንቅልፍ የሚተኙት እግዚአብሔር ጥበቃ ግን አሁንም አልተለያቸው ብላሽ ነው ብሎ የማይጥል ጌታ ስሙ የተመሰደነ ይሆ አዎ ወገኖቼ በእግዚአብሔር ዘንድ ያለው የሰው ዋጋ መልበስና አለመልበስ አይደለም እሱ ሁኔታ ነው ማጌጥና አለማጌጥ ማጠብና መታጠብና አለመታጠብ አይደለም በሰው ውስጥ ያለው ትልቅ ዋጋ ህይወት የሚባለው ነው እግዚአብሔር አለባበስን ሳይሆን እግዚአብሔር ህይወትን ያከብራል እግዚአብሔር የጎዳና ኑሮን የቤተ መንግስት ኑሮን ሳይሆን እግዚአብሔር ህይወትን ያከብራል አዎ ወገኖቼ እነኚህ ርኩሳን መናፍስት ሁለት ሺህ እሪያዎችን በቅጽበት ነው ጸጥ ያደረጉት የእግዚአብሔር ጥበቃ ባይኖር ኖሮ የሰው ልጅ በምድር ላይ የቅጽበት እድሜ አያገኝም ነበረ የሚዋጉን አጋንንት ብቻ አይደለም የሚዋጉልን መላይክትም አሉ እግዚአብሔር ይመስገን አዎ የሚዋጉን አጋንንት ብቻ ስለሚዋጉን ለምንድ ምናወራው ስለሚዋጉልን ስለ ቅዱሳን መላይክት መናገር አለብን። ቅዱሳን መላእክት አሽከር ሎሌዎች ግዳጅ ያለባቸው መስሏችሁ ከሆነ ነፃ ፈቃድ ያላቸው ፍጡራን ናቸው አጋንንት መሆን ሲችሉ ሰው መላእክ የሆኑ ናቸው እግዚአብሔር ተቃዋሚ መሆን ሲችሉ በነፃ ፈቃዳቸው የእግዚአብሔር አመስታኝ ሆነ የቀሩ ናቸው ሰውን የሚጠብቁት ለእግዚአብሔር ፍቅር ስላላቸው ነው የቅዱሳን መላእክ የስራቸው ግዳጅ ፍቅረ እግዚአብሔር ይባላል ደሞዛቸው ጸጋ እግዚአብሔር ፍስሀ እግዚአብሔር ነው ስለ ቅዱሳን መላእክት እግዚአብሔር ይመስገን እነኚህ ወዳጆቻችንን ለማየት ነው ሞት የምንናፍቀው እማይከዱ ወዳጆች ይፈተናሉ ተብለው የማይጠረጠሩ ወዳጆች ቅዱሳን መላእክት ናቸው እረኞችም የሆነውን ባዩ ጊዜ ሸሽተው በከተማውና በአገሩ አወሩት ያወሩት ግን የሚደንቅ ነው ሰውየው ዳነ ሳይሆን ያወሩት ሪያዎቹ ሰጠሙ ነው ሰው ዳነ ሳይሆን ንብረት ባከነ የዛሬም ዘመን ርዕስ ነው የሆነውን ነገር ሊያይወተው ወደ ኢየሱስ መጡ! ወሬውን ያመጣ ቸው አጋንንትም የወጡለትን ሰው ለብሶ ልቡም ተመልሶ እርሳችን ምንድን ነው ወደ ልቡም ተመለሰ ልቡም ተመልሶ በኢየሱስ እግር አጠገብ ተቀምጦ አገኙትና ፈሩ ሰው ልቡ ሲመለስ ይለብሳል ሰው ልቡ ሲመለስ አድራሻው ኢየሱስ እግር ስር ይሆናል ጌታ በማዕበል ላይ ሀይሉን ገለጠ አሁን ደግሞ በአጋንንት ላይ ሀይሉን ገለጠ አጋንንት በዚህ ሰው እንዴት አደሩ እንል ይሆናል በእርያዎቹ አጋንንት ሲያድሩ ጌታ ፈቅዶላቸው ነው ካለ በዚህ ሰው ሲያድሩ እሱ ፈቅዶ ነው ወይ እንል ይሆናል አጋንንት በዚህ ሰው ላይ እንዴት አደሩ ከማለት ከዚህ ሰው ላይ አጋንንት እንዴት ወጡ ብሎ ማመስገን ይቀላል ምክንያቱ አይጠቅምም አሁን ማዳኑ ግን የምስጋና ርስ ነው ክብር ምስጋና ለርሱ ይሁን ያዩትም ደግሞ አጋንንት ያደሩበት ሰው እንዴት እንደዳነ አወሩላቸው በዙሪያውም በጌርጌሴኑን ሀገር ያሉት ህዝብ ሁሉ ታላቅ ፍርሃት ይዟቸው ከእነርሱ እንዲሄድ ለመኑት በታንኳም ገብቶ ተመለሰ ውጣለን ሲሉት የሚወጣ መላክ ነው ኑርልን አይደለም ሂድልን እነኛን አጋንንት ባይሰድላቸው ኑሮ እነሱ ላይ ነበር የሚያርፉባቸው ንብረታችን ከሚጠፋ እኛ ብንጠፋ ይሻላል ውጣልን ብለው ለመኑት አለማመናቸው እባክህን ስለ እግዚአብሔር የህዌን የምትፈራ ከሆነ እባክ ውጣልን አንፈልገም አሉት ሰው ለምኖ ይድናልን እንጂ ለምኖ ጌታን ያጣል እርሱም ጨዋ ነውና ተመለሰ አጋንንት የወጡለት ሰውም ከእርሱ ጋር ይኖር ዘንድ ለመነው እነኛ ከሀገራችን ውጣ ብለው ለመኑት እሱ ደግሞ ከአንተ ጋር ልኑር ብሎ ለመነ ሰውየው ከጌታ ጋር ለመኖር ለመነ ህዝቡ ደግሞ ጌታ እንዲርቃቸው ለመኑት ቅድም ሰውየው ታውኩ እሪያዎቹ ሰላም ነበሩ አሁን ሰውየው ሰላም ሆኖ እሪያዎቹ ታወኩ ህዝቡን የረበሸው የሰውየው መታመም አልነበረም የእሪያዎቹ መታወክ ነው ከሰውየው ዘላቂ ህይወት የእለት ገበያቸው አሳሰባቸው ከዳነው ሰው በላይ ንብረት ትልቅ ዋጋ ሆነባቸው ጌታ ለምንድነው አጋንንት በዚያ ንብረት ላይ በዚያ እሪያ ላይ እንዲያድሩ ለምን የሰውየው ህመም በትንሹ እንዲቆነጥጣቸው የሰውየው ችግር በትንሹ እንዲሰማቸው ቆነጠጣቸው አንዳንድ ጊዜ ዳር ላይ አንዳንድ ጊዜ ሩቅ ቦታ ሰዎች ሲሞቱ ምንም አይመስለንም እዚህ ጋር ኑሮ ሲወደድ ግን ያመነ እዛ ጋር ሰው ነው አልተሰማንም እዚህ ጋር የጨውና የስኳር ዋጋ ሲጨምር ግን ይሰማናል ጦርነት እንዲቆም ምንፈልገው ለምንድን ነው ኢኮኖሚ እንዲረጋጋ ነው ወይ ሰው ከመሞት እንዲያርፍ ነው የአብዛኛዎቻችን ኑሯችን እንዲረጋጋ ነው ገንዘባችን ዋጋ እንዲያገኝ ነው ጌታ ግን ጦርነት እንዲቆም የሚፈልገው ሰው እንዳይሞት ነው ውጣልን ብሎ ለማንት ክርስቶስ ለብዙ ሰዎች ምቾት አይሰጠም ሰዎች ወንጌልን የማይፈልጉት ለምን ይመስላቸዋል ንስሐ ግቡ ነው የሚለው ያ ማለት ኃጢአተኛ ማለት ነው ምቾት አይሰጥም እሱ ግን እያሳመመ እየመረረ የሚፈውስ መድኃኒት ነው መድኃኒት ማራ አይደል እንዴት ይጣፍጣል ተብሏል በዚህ ክፍል ላይ ሶስት አይነት ለማኞችን እናያለን የመጀመሪያዎቹ አጋንንት ናቸው ወደ ጥልቁ አትክተተን ብለው ለመኑ ሁለተኛው ደግሞ ያይዳ ነው ሰው ነው ካንተ አልለይ ለከተል ብሎ ለመነው ሶስተኛው ደግሞ ህዝቡ ናቸው ከሀገራችን ውጣልን ብሎ ለመኑት የሁለቱን ልመና ሰማ ያዳን እንትንም ሰማ ልባርጉ የህዝቡንም ሰማ ይሄንን ሰው ግን አልሰማውም ወደ ቤት ተመለሰ ሰውየው የዳነው ሳይለምን ነው ጌታን ለመከተል ግን ለመነ ነገር ግን ወደ ቤተ ተመለስ እግዚአብሔር እንዴት ያለ ታላቅ ነገር እንዳደረገልን ነገር ብሎ አሰናበተው ኢየሱስም እንዴት ያለ ታላቅ ነገር እንዳደረገለት በከተማው ሁሉ እየሰበከ ሄደ ነው ጌታ ወደ ቤቱ ለምን አሰናበተው እውነተኛ ክርስትና ከቤት ስለሚጀምር ነው ለማያውቁን ሰዎች ወንጌል ቀላል ነው ተናግሮልም ማለት ነው የሰበክነውን ለሚያዩት ለቤተሰቦቻችን ለጎረቤቶቻችን ለወዳጆቻችን መስበግን ከባድ ነው ይሄ ብቻ አይደለም ከማንም ይልቅ ለዚህ ሰው የተጨነቁለት ቤተሰቦቹ ናቸው ደስታውን ትኖ እንዲጋሩ ነው የእግዚአብሔር መዳን ሲያደርግላችሁ ለጸሌውላችሁ ነው መጀመሪያ የምትደውሉት ለተጨነቁላችሁ ነው መጀመሪያ የምታበስሩት እሱን ያል ጌታ ማን ነው የጸልዩልኝ ማን ነው ከእኔ ጋር የተጨነቀ በደግ ዘመኑ የክፉ ቀን ወዳጁን የሚረሳ በእግዚአብሔር ዘንድ የተጠላ ነው ትልቅ በደል ውለታ መርሳት ነው የዚህን ሰው ታሪክ ሶስቱም ወንጌላውያን ዘግበውልናል የማቴዎስ ወንጌል ምዕራፍ 8 ቁጥር 28 ጀምሮ ማቴዎስ ዘግቦታል ቅዱስ ማርቆስም ዘግቦታል ማርቆስ ምዕራፍ 5 ቁጥር 1 እስከ አሁን ደግሞ በሉቃስ 8 ላይ ቅዱስ ሉቃስ ዘግቦታል የዚህ ሰው የህመሙ አይነት የአይምሮ መታወቅ ነው አይምሮ መያዙ ነው ምክንያቱ ደግሞ ምንድነው አጋንንት ናቸው ሁሉም የአይምሮ በሽታ ከአጋንንት ጋር የተያዘ አይደለም አንዳንድ የአይምሮ ህመሞች ግን ከአጋንንት ጋራ ጋር የተያያዙ ሊሆኑ ይችላሉ ይህ ሰው ያለፈበትን መከራ በተለያየ መንገድ ዘግበውታል ሶስቱም ወንጌላውያን ለዚህ አስር ገለጻዎቻቸው ትንታኔ መስጠት እንጀምራለን የመጀመሪያው የመቃብር ነዋሪ ነበር ይሄ ሰው ከቤቱ የወጣ ትዳሩን የተወ እየኖረ ያልኖረ ለቤተሰቡም ያቃተ ነበረ የመቃብር ኗሪ ነበረ ከእድር ከእቁብ ነፃ ወጥቷል የሙታን ባልንጀራ ሁኖ ነበረ ጌታ ወደ ልቡ ሲመልሰው ወደ መቃብር ሳይሆን ወደ መንደር ተጓዘ ከሙታን ጋራ ሳይሆን ከህያዋን ጋራ ህብረት ለማድረግ ተመለሰ የመቃብር ነዋሪ ነበረ ዝሙቱ የመቃብር ስፍራ ነው በዚያ ቦታ ላይ የሞተ እንጀ ዳነሰው ስካሩ መጠጥ ቤቱ የመቃብር ስፍራ ነው በዚያ ስፍራ ላይ ሰው አይምሮም ብቻ አይደለም ነፍሱም ብቻ አይደለም አካሉን ጤናውን ጭምር ነው የሚያጣው የቁማር የሱስ ስፍራ የመቃብር ስፍራ ነው ሰው የመቃብር ነዋሪ ነበረ እንደዚህ ሰው ዛሬም ብዙ የመቃብር ነዋሪዎች አሉ እድሩ እቁቡ መንግስቱ ህጉ አይመለከተንም ብለው የኖሮ የሞቱ ብዙ ሰዎች አሉ ሁለተኛ ሰው በዚያ መንገድ ማለፍ እስኪቸገር ክፉ ነበር ይለናል ሰው አያሳልፍም ነበር ሰው በዚያ መንገድ የሚያልፍ ከሆነ ደሙን ያፈሳል ይገላል መንገድ እየዘጋ አላሳልፍም የሚል የእግዚአብሔርና የመንግስት መንገድ ከልካይ ነበረ ለካ ዛሬ መንገድ የሚዘጉ ድሮም ነበር አያችሁ እግዚር የፈጠረው መንገድ ላይ መሄድ አትችልም የሚሉ እግዚር የፈጠረው መንገድ ላይ መጓዝ አትችልም የሚሉ የሰውን ነፃ እንቅስቃሴ የማይወድ ሰይጣን ነው ሰው እንዲሸበር ዓለም እንዲጠብበት የሚያደርግ ሰይጣን ነው እግዚአብሔር ያስብልን ሶስተኛ እርሱን የሚመስል ባልንጀራ ነበረው ቅዱስ ማቴዎስ ሲዘግብልን ሁለት ናቸው ነው የሚለው እርሱን የሚመስል የመቃብር ጓደኛ ነበረው ወገኖች ሁሉም ነገር ባልንጀራ አለው። መጠጥም አለው ዝሙትም አለው። ሁሉም ሌብነት አለው ጭካኔ አለው። የምንሰራውን ትክክል የሚያደርግልን ሌጣና ባለ ባልንጀራ መሆን አይደለም እውነት የሚለካው በእውነት ነው ደጋፊ ስላለን የምንሰራው ትክክል ነው ማለት አይደለም አራተኛ ለብዙ ዘመን ልብስ አለበሰው ራቁቱን ነበር የሚሄደው ዛሬ ሰዎች እግዚአብሔር የፈጠረውን አካላቸውን አይሸፍኑም። ራቁታቸውን ነው የሚሄዱት ይሄ አንዱ የአጋንንት ቁራኝነት መገለጫ ነው ልብስ ክብር ነው ለብዙ ዘመን ልብስ አለበሰ መራቆት ዘመናዊነት እንዳይመስላችሁ መራቆት በአጋንንት ሹክሹክታ ውስጥ ማደር ነው ልበሱ ያለው ይህንን አካል የፈጠረው ጌታ ነው ፈትል ሳይመጣ የቁርበት ልብስ ያለበሰው ይህ አምላክ ነው አዳም ራሱ ልብስ ያስፈልገኛል ብሎ የቅጠል ልብስ የሰፋው ራሱ ነው ሶስተኛ በሰንሰለት እንኳ ስንተኛ ነው አምስተኛ በሰንሰለት እንኳ ማንም ሊያስረው አይችልም ነበረ ስለዚህ ለመንግስት ያቃተሰው ነበረ ስድስተኛ ብዙ ጊዜ በሰንሰለትና ብረት ይታሰር ነበር ብዙ ጊዜ በተደጋጋሚ በተደጋጋሚ እስር ቤት ቤታቸው የሆኑ ሰዎች አሉ እንደውም አንዳንዶቹ ክረምቱ ጨገግ ሲላቸው ለምን አሳልፍ ያል መጣም ብለው ይገቧሉ? ህጉን ያቁታል የክረምት መውጫ ወንጀል ምን እንደሆን ያቁታል የሶስት ወር ወንጀል ምን እንደሆን ያቁታል ይሄም ያጋንን ትቁራኝነት ነው ሰባተኛ ሰንሰለቱን እግር ብረቱን ይሰባብር ነበረ ወገኖች ይህ ሰው ሀይሉን ያገኘው ከምግብ አይደለም ምክንያቱም ምግብ የሚበላም ሰው አልነበረም የሚዘራም ሰው አደለ ሰንቀው የሚያመጡለትም ሰው አልነበረም አጋንንት ይህን ሀይል ሰጥተውት ነበረ አንዳንድ ጊዜ ሰዎች ለአመት ሀይል ያገኛሉ ከሰይጣን ነው እንዲህ አይነት ሀይል የሚገኘው ስምንተኛ ሁልጊዜ ለሊትና ቀን በመቃብር በተራራ ይጮህ ነበር ልባርኩ በመቃብር ጭው ያለ ሰፈር ሲጮህ አካባቢ ሁሉ ይታወቃል በተራራ መርዶ ሁሉ የሚነገረው በተራራ የቆመ ነው በተራራ ሲጮህ ከተማው በሙሉ ነበር የሚታወቀው ከፍተኛ ጩኸት ነበር የሚጮኸው ታውኮ ያውክ ነበረ በመቃብር በተራራ እኮ ብቻ እንዳይመስላችሁ ዛሬ በዘመናዊ ሚዲያዎች ሌትና ቀን የሚጮሁ ሰዎች አሉ ጩኸት ሁሉ ወገኖቼ ከሰው አይምሮ ብቻ አይደለም ከአጋንንትም ሊሆን ይችላል እሚያስጨኋቸው አሉ ሌትና ቀን የሚያበጣብጡ አሉ ዘጠነኛ ሰውነቱን በድንጓ ይባጭር ነበረ አካሉን ይጎዳ ነበረ ሰይጣን ለሞት ያፋጥነው ነበረ እሱ የህልውናችን ጠላት ነው ሰይጣን የበረከታችሁ ሳይሆን የህልውናችሁ ጠላት ነው አስረኛ በጋኔኑ ወደ ምድረ በዳ ይነዳ ነበር ይላል ይነዳው ነበረ ይጋልበው ነበረ ጋኔን ሊመራ የሚችለው ወደ ምንድን ነው ወደ ምድረ በዳ ነው ጭው ወደ ዋለ ስፍራ ነው ወደ ልቡ ተመለሰ ወደ ልቡ ያልተመለሰ ሰው እነኚ አስር ችግሮች ይታዩበታል ወደ ልቡ ሲመለስ ምን ሆነ የመጀመሪያ ከህያዋን ጋር ተቀላቀለ ሁለተኛ ሰዎችን በፍቅር ቀረበ መልካም ባልንጀራ በጀ አሁንም ወደ ልቡ ሲመለስ ልብስ ለበሰ ስነስርዓት ያለው ሰው ሆነ ልብሱን ለበሰ አልተራቆተም አካሉን ሸፈነ ኢኮኖሚ ወደቀ እንላል ለቀዳዳ ሱሪ ገንዘብ እየወጣ ምንድን ኢኮኖሚ ወደቀው ወገኖቼ የተቀደደ ልብስ እኮ ዛሬ ይሸጣል የተቦጫጥ የተተለተለ ልብስ እኮ ዛሬ ይሸጣል ሰው በጣም ባለጠገ ለበሰ የሰው ሰው ወደ ልቡ ሲመለስ ይለብሳል ያ ብቻ አይደለም የጽድቅ ልብስ የሆነውን ክርስቶስንም ይለብሳል በኢየሱስ እግር አጠገብ ይቀመጣል ይሄ ሰው ወደ ልቡ ተመልሶ ነው የሚለው በኢየሱስ እግር አጠገብ ተቀምጦ አዩት ነው የሚለው እንደዛ ለመታየት ያብቃል ስድስተኛ ወደ ልቡ ሲመለስ በእግዚአብሔር ፍቅር ተይዞ ልከተላ አለ የትመለሳለ የትኛው ቤቴ ነው የተመለሳለው ስንት ዘመን ነው የቀረኝ አንተን ለከተላለ ይሄ ብቻ አይደለም ምቹ ሰው ሆነ በተተና የሚያወራ ቃሉ የማይረብሽ አረማመዱ የማይረብሽ ሰው ሆነ አንዳንድ ሰው አረማመዱ ሳይቀር ያውካል እንቅስቃሴው ያውካል ምቹ ሰው ሆነ አሁንም ወደ ልቦ የተመለሰው ይመሰክራል። በተራራ በመቃብር ይጮህ የነበረው ሰው አሁን ክርስቶስ ያድናል ብሎ በመስቀል ጀመረ ነፃ ያወጣል ብሎ በመስቀል ጀመረ ዘጠነኛ ራሱን ይጠብቃል ይህ ሰው ለራሱ ዋጋ መስጠት ጀመረ ራስ መጣል ክርስትና እንዳይመስላችሁ ራስ መካድ ነው ክርስትና ራስ መጣል ስንፍና ነው መንፈሳዊነትም አይደለም ቁጥሩ ከስንፍና ጋር ነው አስረኛ በመንፈስ ቅዱስ ይመራል ወደ ልቦ የተመለሰ ሰው ያ ሰው በአጋንንት እየተነዳ ወደ ምድረ በዳ ይኳትን ነበረ ይንከራተት ነበረ ወደ ልቦ የተመለሰ ሰው በመንፈስ ቅዱስ ይመራል ምን እንማራለን ከዚህ አንደኛ ማንም የማይፈልገውን ክርስቶስ ይፈልገዋል ይሄ ሰው ዋጋ የለውም የተባለ ሰው ነው ዛሬ ባለ ዋጋ አደረገው በወርቀ ደሙ ርካሹን አለም የገዛው ጌታ ይሄንን ሰው ባለ ዋጋ አደረገው ሁለተኛ ይሄ ሰው ለሁሉ ያቃተ ነበር ለማን ተገዛ ለጌታ ተገዛ እጌታ እግር ስር ነው የተደፋው አምላክ ነዋ ጌታ ነዋ ገናና ነዋ ታሪክ ለዋጭ ነው ሶስተኛ የምንማረው የሰውን ዋጋ ማወቅ ይገባናል ብዙ ንብረት ሊፈርስ ይችላል ብዙ ይዞታ ሊታጣ ይችላል ከዛ ሁሉ ግን የሰው ህይወት ይበልጣል የሰውን ዋጋ ማወቅ አለብን ዛሬ የምንበሳጨው የምንከራከረው የምንሟገተው ለሰው ህይወት አይደለም ለንብረት ነው ከጠፉ ንብረቶች በላይ የሰው ዋጋ ይበልጣል ከከሰርናቸው ነገሮች በላይ የእኔ ህይወት ይበልጣል በሉ ህይወቴ ይበልጣል ንግድ የሚክሰር መኪና የሚገልበጥ ቤት የሚቃጠል እኔ ልኑር እኔ ይበልጣለሁ ይሄ አለን በእውነት ወገኖቼ ይህንን ከማይ በሞት ኳ አይደለም የምንለው ለሰው ህይወት ዋጋ ስጡ ሁሉ ለእናንተን የተፈጠረው አንድ ቀን ይሄን ሁሉ ጥላችሁ ትሄዳላችሁ ለራሳችሁ ህይወት ዋጋ ስጡ ለሰው ህይወት ዋጋ ስጡ ሁሉም ይውደም እናንተ ኑሩ ሁሉም ይጥፋ እናንተ ኑሩ ከእናንተ በኋላ የመጣ ይዛችሁት ትሄዱት ነው ብዙ ነገሮች ሊወዳድሙ ይችላሉ ሰው ይኑርልን ሰው ይሰንብትልን ሰው ይቆይልን ከሁለት እሪያዎች ዋጋ በላይ የሰው ዋጋ ይበልጣል የሰውን ዋጋ እንድናውቅ በእውነት የቅዱስ አምላክ መንፈስ ያግዘን አምላካችን ንጉሳችን ሰሪያችን እግዚአብሔር እናመሰግንሃለን ይህንን የጌርጌ ሲኖን ታማሚ እንደፈወስከው ዛሬም በአይምሮ ጭንቀት በአይምሮ ህመም በአጋንንት ስራት ተይዘው የሚሰቃዩ ወገኖቻችንን አንተ እንድትፈውሳቸው እንለምንሃለን አደባባይ ወጥተው ተራቁተው ገበናቸው ምስጢራቸው ተወርቶ ሳይሆን አንተ በድብቅ በሽሽግ እነዚህን ሁሉ ነጻ አውጣቸው ይሄ የምንጠራው ስም አለምን ማካለል ሲኦልን መበርበር ይችላል ዛሬ ጌታ ሆይ በስም ኢየሱስ በተባለው ስም አማኑኤል በተባለው ስም ክርስቶስ በተባለው ስም መድሃኔ አለም በተባለው ስም የእግዚአብሔር ልጅ በተባለው ስም ጌታ በተባለው ስም ሀያል በተባለው ስም አልፋ ኦሜጋ በተባለው ስም ያህዌ አዶናይ በተባለው ስም ወገኖቻችን ነጻ ይውጡ ፈውስ በረከት በቤታቸው በጓዳቸው ያግኛቸው የተወደድ ከአምላክ እግዚአብሔር ወይ እኛም በሰጠህን ዘመን ሁሉ ስም ጥላ ከለላ ቀጸላ ክብር ዘውድ ይሁንልን በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንት ይገባሃል አሜን ክርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትር ለዘላለም አሚን